ኢትዮጵያ የመጣው ደሞ በጫካ በሱዳን ላይ መጣው ከመጣም በኋላ ከሱዳን ቲኬት ቆርጦ ቪዛ አሰርቻለሁ መጣውን ከመጣው በኋላ 3 ወር ነው ታመም ታመተኛው እዛው ቤት ውስጥ ህክምና ምንም አላገኘሁም መጨረሻ ላይ ቀራማ ቆጠረብኝ በዛብኝ ስራ አልገባሁም እንደገና ሂጂ ብላ መልሳ ይሁንና አምታጅ ሪፖርት ላይ ጥላኛለች ወገኖቼ ባካችሁ ተባበሩኝ እኔ እናታችሁ የስምንት ልጆች እና እኔ ተባበሩኝ ሐራም ወአላ አባካቹ ተባበሩ ስለ እግዚአብሔር ይባርክ ዛሬ ደሞ ካደረ ነገ ደሞ ቀራ ትላንትና እዚህ ያገኘናት እኛ እንዳጋጣሚ እዚህ እኛ ራሳችን ያ በጊዜ ነበር ሪፖርት የገበነው ሰዓት እስኪደርስ ድረስ ዞር ዞር ይያለ ነበር እቺን ምስኪን እናት አገኘናት ሱብሃንአላህ አላህ ብላችሁ ለአላህ ብላችሁ የምታዩት እቺን እናት የምታቋት ቤተሰቦቹም ካላችሁ አገር ቤት የመጣችበት እንደላላ አጣይቆ ምናምን አሁን ሪፖርት ጥላኔ እኛም መሄዳችን ነው ወለ ምንም ማረግ አንችልም ምን እናደርጋለን ኮሮና ምርመራ ሳተደረግ ደግሞ መሳካራት ትችልም የኔ እናት በፈጣሪ ይሁንባችሁ እንደው ሁላችሁም ይሄንን ቪዲዮ ያያችሁ ይችን ሴት ይችን እናት የምታውቁ አደራ አደራ በፈጣሪ ይሁንባችሁ አድራሻዋን ንገሩኝ እኔ በቃ በተቻለኝ አቅም ለመርዳት ሞክራለሁ ኢትዮጵያ ከገባች ማለት ነው ኢትዮጵያ ከገባች በተቻለኝ አቅም ይችን እናት ለመርዳት ፈልጋለሁ ማለት ነው ሌላው ደግሞ የት ነው ያለችው አሁን ይችን እናት ሌላ ቪዲዮ አለ በነገራችን ላይ አሳያችኋለሁ ሌላው ደግሞ ይችን እናት የት ነው ያለችው አሁን እዚህ ጋር ኤርፖርት ነው ያየናት ዱባይ ነው ኩዌት ነው ሳውዲ ነው ወይንስ የት ቦታ ነው ወይንስ ቤይሩት ነው እና በፈጣሪ እንደው የዚችን ሴትዮ አድራሻ የምታውቁ ኢንስታግራም ላይ ኢንስታግራም ተጠቃሚዎች ሳባ ሰለሞን ኢንስታግራም ላይ አለው በዛ ኮንታክት አድርጉኝ ስልክ ቁጥሬን የምታውቁ ደግሞ በአሳውቁኝ WhatsApp Telegram ገብታችሁ ማለት ነው ወይም ደግሞ በፌስቡክ Messenger ብቻ አደራ ባገኛችሁት አጋጣሚ እኔል ታገኙት በምትችሉት አጋጣሚ የዚችን ሴትዮ አድራሻ የምታውቁ ከሆነ እንደው በፈጣሪ ይሁንባችሁ አደራችሁ ንገሩኝ በቃ በተለይ ኢትዮጵያ ከገባች በተቻለኝ አቅም ለመርዳት አስባለሁኝ ሴትዮ ማለት ነው ሲሆን እኔ በቅርብ ወደ ኢትዮጵያ የሚቀጥለው ሳምንት አካባቢ ወደ ኢትዮጵያ ስለምሄድ በአካል ባገኛ ደስ ይለኛል ኢትዮጵያ ከገባች ማለት ነው ግን አሁንም ቢሆን እዛው አረብ ሀገር ከሆነ ያለች በቃ አድራሻዋን ስጡኝ እቺን ሴትዮ ማገኘት የምችልበትን አድራሻ ስጡኝ እስከ ቁጥር ካላት ወይም ደግሞ በአጠቃላይ ሶሻል ሚዲያ ተጠቃሚን ከሆነች እሷ ላገኝበት የምችለውን አድራሻ እባካችሁን ስጡኝ ይቅርታ ሰላም አላልኩም ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮቲዩ ቤተሰቦች እንደምን አላችሁ በእያላችሁበት ሰላማችሁ ይብዛልኝ ክቡራን አድማጭ ተመልካቾች እንግዲህ ቀደም ስትለያያችኋት እናት የእውነት በጣም እጅግ ከልቤ ነው ያሳዘነችኝና ያዘንኩት ማለት ነውና ቪዲዮ እንግዲህ አንድ ሳምንት ኖታል እኔ አሁን ነው ያየሁትኝ ስለዚህ አንድ ሳምንት ኖታል ይሄ ቪዲዮ ከተለቀቀ ማለት ነውና እና አሁን በምን ሁኔታ ነው እቺ ልጅ ያለች የምታውቁ ካለ ባካችሁ ንገሩኝ ሌላ ቪዲዮ ማላት እስኪ አብረን እንይ ሰላም ጤና ስጥልኝ ውድ ጓድ ውድ የኢትዮጵያን ውድ ደጋግ ልቦች ያላችሁት እናንተ እርዷት እቺን የምታቋት ምስኪን የስምንት ልጆች እናት ነኝ አለች የእናቱን ባ አይቶ ማለፍ አስቸጋሪ ነው እውነቴን ነው የምላችሁ ወላሂ ለአላህ ብላችሁ ለፈጣሪ ብላችሁ እርዷት የኢትዮጵያ ኤምባሲያን ምን እየሰራችሁ ነው የኢትዮጵያ ኤምባሲያን ምንድነው ምሰሩ ስራችሁ ምንድነው ደም የኢትዮጵያን ደም እየፈሰሰ እዚህ ምስኪና ምንም የማታቋነ ምስኪን እናት እዚያም ተፈጥሎ መሄድ ምን እምሉትን እስኪ አስቡት ሱብሃንአላህ አሁን እሷ 4800 ቀራማ ነበረባት እሱን አነሱላት እንደምን ወይ ቋንቋ አትችልም አረብኛችንም አረብኛ ብቻ ኖሮ ጥሩ ነበር አረብኛችንም እንዴት አርጋን እዚ ጥላናት አሁን እኛ እንዳት ጥላን መሄዳችን ነው ለፈጣሪ ብላችሁ ፖስትዋት እቺን ሼር አድርጓት ክቡራን አድማጭ ተመልካቾች እንግዲህ እንደሰማችሁት ነው ቀደም ሲልም በሱዳን አድርጌ ነው የገባሁት ብላለች ማለት ነው ቋንቋ አታቅም ገና ቅርብ ጊዜ ነው ከመጣች በጣም ነው ተሳዝነው እንግዲህ ኢትዮጵያ የ8 ልጆች እናት ናት ስትል በራሷ ባንደበቷ ስትናገር ሰምታችኋልና በጣም ይከብዳል እንግዲህ ለልጆቿ ስትል ነበር ይቺ እናት የወጣችው 8 ልጅ ወልዶ ወደ አረብ ሀገር መምጣት በጣም ከባድ ነው አረብ ሀገር ያለ ስራ ምናምን ነገር ፈጣሪ ካልሆናት በስተቀር በጣም ይከብዳል አረ እንደዛም ሆኖም ደግሞ በሰራች አልተሳካምና በጣም ነው እኔ እንጃ ስማምን እንደው እናት ያለው ሰው መቼም እዚህ ውስጥ እናት የሌላችሁ የላችሁም የሰው ልጅ ከግንድ አልተላጠም ሁሉም በእናት ማህፀን ነው የወጣውና እናት ያላችሁ ይቺ የኔ እናት ብትሆነም ብላችሁ አስባችሁ እባካችሁን አድራሻዋን ስጡኝ የዚችን ሴትዮ አድራሻ የምታውቁ ሰዎች እንደው በምንም ብላችሁ
ለኔ ስጡኝ በፈጣሪው ንባችሁ። ኢትዮጵያ ከገባውም ደሞ የኢትዮጵያ ስልክ ቁጥሬን አሳውቃችኋለሁ። ቪዲዮ ሰሰራ በዛ ላይ ማስቀምጣለሁ ወይም ደሞ ኮሚኒቲ ላይም ፖስት አድርጋለሁ። እና አደራ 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 ይችናት ኢትዮጵያ ገብታም ከሆነ መሰየው ደግ ጥሩ ግን ደሞ አረብ ሀገር እዚው ከሆነም ደሞ የቀረች በምን ሁኔታ እንደምትገኝ እንዴት እንደሆነ ያለው ነገር አሳውቁኝ በፈጣሪያችኋለሁ። እንዶ በእናታችሁ ይሁንባችሁ። ይሄንን ቪዲዮ የምታዩ በሙሉ መቼም በእናት የሚጨክን አንጀት የለምና በእናታችሁ ይሁንባችሁ። የዚችን ሴትዮ አድራሻ እባካችሁን ስጡኝ። በቃ ይሄንን ነው የምለው ማለት ነው። እና አደራ አደራ አሳውቁኝ በፈጣሪያችሁ ይሁንባችሁ ሁላችሁ። እሺ እሺ። በቀጣይ እጅግ በጣም ያዝ በሰዓቱ በቃ ተክሰቅ በያለቀስኩበት ነው የዛሬ 3 ቀን ነው ያየሁትኝና በእናታችሁ ይሄንን ቪዲዮ ተመልከቱ። ኢትዮጵያ ውስጥ ነው ስትልይ ብላኝ አየው 2 ኪሎ ስኳር ወበዳይ ችግር የለው በቃ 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 ያው ምታረጉልን ሰዎች ምትለፉብን ሰዎች እስጋየር አላላ ምንጣፉ ጠጀሳሩ ያስተኛችሁ እናት የድንግል ማርያም ጠብቂልን። ሰላም አዘር ሰላም ኖት አትፍሩ አትፍሩ ገንዘብ ልሰጥዎት ነው ሰን እቺን አትፍራት ድምጽ ናት። እሺ ድምጽ የሚተላለፍበት ነው ሌላ ነገር አይደለም። አትግደለኝ ነው ያሉት እኛ ልጆች ዘንድ እንጂ ከከናከራለ ብዬ እና እኔ ለምን እገልዎታለሁ በዚህ ሰው ማለት እኔ ልረዳዎት እኮ ነው። እሺ ሰማችሁ ያለችው እቺን ናት። ስማ እንዳትገለኝ ልትገለኝ ነው እንዳትገለኝ ነው ያለችው። እንግዲህ የኔ ቢጤ ምስኪን እናቶች እንኳን በቃ የመኖር እንጃ ምን እንደምላላቅም እና የዚህን ያህል እየፈሩ የሉ በሀገራቸው ላይ በሀገራቸው ተወልዶ ባደጉበት ሀገር ላይ እናቶች የዚህን ያህል ነው እየፈሩ ያሉት። እንዳትገለኝ እንዳትገለኝ ልትገለኝ ነው እንዳትገለኝ ነው ያለችው ማለት ነው። እንጃ ስማ ወልደ መስክንስ እንግዲህ ምስኪን እናታት እንደምታዩት ጎዳና ላይ እዚህ ጋር ነው ያለችው። ጭራሽ የኔ ቢጤ ምስኪኖች እንኳን እንዳትገሉን እስከ ማለት ደረጃ በሀገራቸው ላይ ደረሱ። እኔ እንጃ በቃ ማመን ያቀታል። የእውነት እኔ በጣም ነው ያዘኩት እጅግ በጣም ማለት ነው። ስትልይ ብላኝ አየው 2 ኪሎ ስኳር ወበዳይ ችግር የለው በቃ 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 ያው ምታረጉልን ሰዎች ምትለፉብን ሰዎች እስጋየር አላላ ምንጣፉ ጠጀሳሩ ያስተኛችሁ እናት የድንግል ማርያም ጠብቂልን። አሜን አሜን አሜን። አያችሁ አይደለ እንዲህናት ለ2 ኪሎ ስኳር እንዴት እንደተደሰቱ አያችሁ አይደለ። ወይኔ ፈጣሪ ሆይ በዚች ምድር ላይ በቃ እንደነዚህ አይነት ሰዎችን ረድቼ በቃ ያቅሜን አድርጌ በሞት ከዛ በኋላ አይቆጨኝም። በቃ ከዛ በኋላ እንደው ቢያነሳኝ ፈጣሪ ምንም አይቆጨኝም ምክንያቱም መልካም ስራ ሰርቻለሁ። እንደው ፈጣሪ ሆይ ከራሴ ከላቤ ለፍቼ ደክሜ ያገኘሁት ገንዘብ በቃ እንደነዚህ አይነት ምስኪን ሰዎችን በተለይ የእናቶችን ፈገግታ አይቼ ከዛ በኋላ ይግደለኝ በቃ ከዛ በኋላ ልሙት። ከዛ በኋላ ለኔ በጣም ትልቅ ደስታ ነው። ብቻ ግን ልክ እንደነዚህ አይነት ምስኪን እናቶችን በትንሽ ነገር ሊደሰቱና በትንሽ ነገር ፈገግ የሚሉ እናቶችን አስደስቼ በቃ እኔ እንጃ ስማ ወልደ መስክንስ። ከዚህ በፊት ታስታውሳላችሁ የዛሬ 7 ወር ምናምን አካባቢ እንዲህ ስል ነበረ ፈጣሪ ሆይ እኒህን እናት እያልኩ በቃ በዛን ሰዓት አንዲት እናት ነበረና በጣም አልቅሼ እውነት እንደው አሁን ኢትዮጵያ ስገበችን እናት አገኛት ይሆን ምናምን ነገር ራስ ሰል ነበረና እኔ እንጃ ብቻ እኔ እንጃ ስማ ወልደ መስክንስ። እኔ እንጃ ለነገሩ እኔ እንደዚህ ቪዲዮችን መስራት አልችልም። ለምን እንበይ ስለሚያመልጠኝ እንዴት አድርጌ ነው እኔ እኮ ስደሰትም ማልቀስ ነው ሲከፋኝ ማልቀስ ነው ሁለቱም አንድ ነውና ምን ማድረግ እንደምችል አላቅም። እንግዲህ ጊዜ ይርዳኝ ስማምና እኔ እንጃ ምን እንደምል አላቅም። በቃ ደስ ሲለኝ እንበይ መቆጣጠር አልችልም ሲከፋኝም እንበይ መቆጣጠር አልችልም። አየ ሁለቱንም እግዚአብሔር ሰጠኝ ስጦታ ነው። እንግዲህ አሜን ብዬ ተቀብያለሁ ተመስገን ለሁሉም ነገር እግዚአብሔር ያውቃል። እና በቃ የሰው ልጅ ጥሩ ነገር ካሰበ መከመቻ መልካም ነገር ያጋጥመዋልና እርግጠኛ ነኝ እንደው እንደሚያሳካልኝ ፈጣሪ እንደነዚህ አይነት ምስኪን እናቶችን እንደማስደስት ደግሞ በቃ በእግዚአብሔር በድንግል ማርያም ባለሙሉ ተስፋ ነኝና ታረግልኛለች ለሱም ይሳነው ነገር የለውም።
እና በጣም ደስ ያለኝ ይሄ ልጅ ባለሳሳት ድንቃድንቅ የሚል ዩቲዩብ ቻናል አለው መሰለኝ ይሄ ልጅ እና ድንቃድንቅ የሚል የሆነ የሚገጥም በቲክቶክ ምናምን ሁሉ የሚገጥም ልጅ ይመስለኛልና እሱ ነው መሰለኝ ባለሳሳት ድምጹ ምናምን እሱ መሰለኝ ያው እንትን ስለለበሰ በፊቱ በደም መታየት አይችልም እና እነዚህ አይነት እናቶችን የምታስደስቱ ሰዎችም ደግሞ ፈጣሪ በወጣው ይተካ የበለጠ ጨምሮ ይስጣችሁ እላለሁ ፈጣሪ ሁልጊዜም ከእናንተ ጋር ይሁን ብዬ እኔ መርቅ ያለው አይደለም ይችናት እኔ መርቅ ያለው ማለት ነው እና ይህንን ይመስል ነበር አደራ ቀደም ሲል መጀመሪያ ላይ ያሳየዋችሁትን እናት ኤርፖርት ላይ ያየናትን እናትን እኔ መርዳት ፈልጋለሁ በተቻለኝ አቅም ምንድ አቅሜ ማለት ነው እና ስለዚህ አረብ ሀገር ከቀረችም እዚህ ሆና አድራሻዋን ላኩልኝ ኢትዮጵያ ከገባችም ደግሞ ኢትዮጵያ ያለችበትን አድራሻ ላኩልኝ በፈጣሪ ስም ይሁንባችሁ ስል እጠይቃለሁ ማለት ነው ክቡራን አድማጭ ተመልካቾች እንግዲህ ፕሮግራሜን በዚሁ ጨርሻለሁ በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን በያላችሁበት ሰላማችሁ ይብዛልኝ ፈጣሪ ከክፉ ነገር ይጠብቅልን ሀገራችን ሰላም ያድርግልን ምስኪኖችም ምስኪን ያልሆነውም ሰው የተባለ በሙሉ አይደለም ሰው የተባለ በቃ የዱር አውሬ እንኳን በሰላም የሚኖርበት ሀገር ታድርግልን ያድርግልን ፈጣሪ የሀገራችን ሰላም ይመልስልን ለህዝቦቻችንም ልቦና ይስጣቸው የእውነት ለህዝቦቻችን ለሚገሉ ለሚያፈናቅሉ ለሚያሰቃዩ ሰዎችም ፈጣሪ ልቦና ይስጣቸው አለምጃ እኔን እናታችሁ ሳይ በስማ የተሰማኝ ስሜት መግለጽ ራሱ ከባድ ነውና ምን ላለው በቃ ለመርዳት ያብቃኝ እንደነዚህ አይነት እናቶችን ፈጣሪ በህይወት ያለው ለመርዳት ያብቃኝ በቃ ይሄንን ነው የምለው ሰላማችሁ ይብዛልኝ ወዳጆቻለሁ ሁላችሁም በእያላችሁበት ሰላማችሁ ይብዛልኝ ቻው